በራያህ ከባድ ውጊያህ ጎብዬ ነጻ ወጣችም። ህዋት የራሱን ተዋጊዎች ረሸነም። ጥምር ጦሩ በራያ ግንባር ከፍተኛ ድል እያስመዘገበ መሆኑ ተነገረም። መከላከያ ሰራዊት፣ የአማራ ልዩ ኃይልና የምስራቅ አማራ ፋኖ በአሁኑ ሰዓት ጎብዬን በቁጥጥር ስር አውለዋል። የጀነራል አሰን ከረሙ ጦርም በውጊያው ተሳትፏል። ወልዲያ ኮሙኒኬሽን ባወጣው መረጃ ወደ ራያ ምድር እየተከተለተለ የገባው ህወሓት ያሰበውን እቅድ ሳይፈጽም ወልዲያንም እንደናፈቃት ባይበገሬው የኢትዮጵያ መከላከያ ሰራዊትና ጥምር ጦር በተቀናጀ ፍጥነት ተከቦ እየተጨፈጨፈ ነው ብለዋል። ህወሓት ኃይል በጎንደር፣ ወልቃይት፣ አዲያርቃይ፣ ሁመራና ጠለምት እንዲሁም በሰቆጣ ግንባር ከፍተኛ ሽንፈት አስተናግዶ ወደ ኋላ የተመለሰ ቢሆንም በወሎ ግንባር ግን ብዙ ቦታዎችን ሳይለቅ እየተዋጋ ነበርም። ይሁን እንጂ ጥምር ጦሩ በራያ ግንባር በዛሬው ዕለት እጅግ የተሳካ ማጥቃት እየፈጸመ ነው። አሁን ላይ ጎብዬ ነጻ ወጥታለችም። ቆቦ አካባቢ አሁንም ውጊያ እንደቀጠለ ነው። ጎብዬ፣ ወርቄ፣ ቃሊም ተራሮች በህወሓት እጅ ነበሩ። ህወሓት ኃይሎች በወሎ ግንባርም ወደ ኋላ እየሸሹ ነው። ህወሓት እየሸሹ ወደ ኋላ የሚመለሱ ታጣቂዎቹን በመረሸን ላይ የሚገኝ መሆኑን ለአብነትም በምዕራብ ግንባር ማይጠብር የሚገኝ የህወሓት አመራር ከውጊያ ሸሽቶ ወደ ኋላ የሚወጣ ታጣቂ እየበዛ በመሆኑ የትግራይ ተወላጅ ሆኖ እስከ መጨረሻው የማይዋጋ ታጣቂ ሞትን ፈርቶ እየወጣ በመሆኑ ተኩሳችሁ ግደሉት የሚል አቅጣጫ በመስጠቱ በርካታ ታጣቂዎች እየተረሸኑ መሆናቸው ተነግረዋል። የትግራይ ወጣት ከፊትም ከኋላም በሚተኮስበት ሰዓት እያለቀ ይገኛል። በተመሳሳይ መልኩ ከሰቆጣ መስመር ከፍተኛ ጉዳት አስተናግዶ እየወጣ የሚገኝ የህወሓት ታጣቂ ተበትኖ ባላማጣ በኩል ወደ መቀሌ ሲሸሽ የህወሓት አመራሮች በቁጥጥር ስር እንደዋሏቸው ተነግረዋል። የሸሹ የነበሩትን የህወሓት ታጣቂዎችም አመራሩ አላማጣ ላይ ሌሎችን ለማስተማር በሚል ከ200 በላይ የሚሆኑትን ረሽነዋል። አሁን ላይ የህወሓት ተዋጊዎች ወደ ኋላ ከመሸሽ ይልቅ የመከላከያ ሰራዊቱ እጅ እየሰጡ ያሉበት ምክንያትም ይኸው ነው ተብሏል። በሰቆጣ ግንባር እጅ የሰጡ የህወሓት ታጣቂዎች 430 ደርሰዋል። በሁመራህ በአከር ግንባር እጅ የሚሰጡትም እንዲሁ በዝተዋል። ተበትነው ወደ ሱዳን የሸሹትን ደግሞ እንደገና ለማደራጀት እንቅስቃሴ ጀምረዋል ተብሏል። በሽሬ ከተማ ዙሪያ ከፍተኛ ውጊያ እንዳለ ተረጋግጧል። መከላከያ ሰራዊት ከዛሬ ማለዳ ጀምሮ የተቀናጀ ኦፕሬሽን እንደጀመረ ተነግሯል። ዛሬ ማለዳ ጀምሮ በሽሬ ዙሪያ እየተደረገ ባለው ውጊያ በህወሓት የስልጣን ዘመን የቪአይፒ አዛዥ የነበረው ወዲ ኮበል መገደሉ ታውቋል። ወደ ቆላ ተንቤን ለመደበቅ የተንቀሳቀሰው ከፍተኛ እግረኛና ሜካናይዝድ ጦሩ ቀድሞ ቦታውን በያዘው ጥምር ጦር እየተመታ ሲሆን አየር ኃይሉም በድሮን በጀት የታገዘ ድብደባ እያደረገ ነው። ዛሬ ማለዳ ጀምሮ ከፍተኛ ውጊያ ያለው በወሎ ግንባር ነው። ከቦታው መረጃዎችን እያሰራጭ ያለው ወልዲያ ኮሙኒኬሽን ጥምር ጦሩ ህወሓትን ኃይል ጀርኪው እያስጓዘው ነው። የኢትዮጵያ መከላከያ ሰራዊትና ጥምር ጦሩ ታሪክ እየሰሩ ነው። የኢትዮጵያ መከላከያ ሰራዊት በኩርኩምና በጂዱ ያሞቀውን ጥምር ጦሩ ተቀብሎ በግልብ ግርፍ ያቀዘቅዘዋል። ከማይወጣበት አውድማ የገባው ህወሓት ኃይል በጥምር ጦሩ አውድማውን እየዞረ እየተወቃ ነው። ህወሓት ይጠቅሙኛል ብሎ አስቦ የተጠጋባቸው መልክዓ ምድሮች ሁሉ ከድተውታል። እብሪት ሲበዛ ሰው ብቻ ሳይሆን ተፈጥሮም ይከዳል። የኢትዮጵያ መከላከያ ሰራዊትና የጥምር ጦሩ ከህዝቡ ጋር የተፈጠረው ክስተት ከደጀንነት በላይ በራሱ ጥምረት ሆኗል። የጥምር ጦሩና የህዝቡ ውህደት ህወሓት ራሱ አርቆ በማሰው ጉድጓድ በቀላሉ ለመቅበር ምቹ ሁኔታን ፈጥሯል። ድሉ የትግራይን ምስኪን ህዝብ ጨምሮ የግፍ ሰቆቃ ለተጫነበት ኢትዮጵያውያን ሁሉ ከሶስት ቀናት በኋላ የምንቀበለው የ2015 ዓ.ም የዘመን መለወጫን በዓል የኢትዮጵያ ትንሣኤ ሊበሰርበት ተቃርቧል ሲል ነው ኮሙኒኬሽን ጽህፈት ቤቱ ያጋራው። መከላከያ ሰራዊትም አልበዛም እንዴ ሲል የህወሓትን ፍጻሜ የሚያሳይ ጽሑፍ አጋርቷል። መከላከያ ህወሓት የተሸወደው ወታደሩ ምን አይነት ቁመና ላይ እንዳለ ባለመረዳቱ ነበር ብሏል። መከላከያ በገጹ ያወጣው አስገራሚ ሙሉ መልእክት እንዲህ ይላል። ጦርነት ባህላዊ ጨዋታችን ነው። ጀግንነት ሌላው መጠሪያ ስማችን ነው። እኛ ለመግዛት እንጂ ለመገዛት፣ ለማዘዝ እንጂ ለመታዘዝ አልተፈጠርንም። ኢትዮጵያዊ መሆናችን የሚጸናው እኛ አዛዥ ሌላው ታዛዥ፣ እኛ ገዢ ሌላው ተገዢ ሲሆን ብቻ ነው። ከዚህ አቋማችን ሰማይ ዝቅ ምድር ከፍ ቢል ንቅንቅ አንልም። ያ ካልሆነ ኢትዮጵያ የምትባል ሀገር አትኖርም፣ ትበታተናለች እንጂ ለትውልድ አትሻገርም ያለው የህወሓት ኃይል ለሶስተኛ ጊዜ በሁሉም አቅጣጫ ወረራ ጀምሯል። ህዝባዊ ማዕበል በሚል ኋላ ቀር ዘይቤ የሚያሰልፉት የትግራይ ህዝብን ለከፍተኛ እልቂት የሚያበቃ ስልት እየተጠቀመ ነው። በቡድኑ ጭካኔ በማረር ሆ ብሎ መነሳትና ከራሱ ላይ ማሽቀንጠር ያለበት ራሱ የትግራይ ህዝብ ነው። ህወሓት ከትጥቅ ትግሉ ጊዜ ጀምሮ በትግራይ ህዝብ የመጣን እርዳታ እየሸጠ መሳሪያ እየገዛና ልጆቹን ለጦርነት ሲገብር መቆየቱን በቀይ ሊል ይገባል። ቡድኑ ስልጣን ሲይዝ ዞር ብሎ ያላየው
ዘርፎ ራሱንና በዙሪያው ያለውን ወገኑን ብቻ ከበርቲ ያደረገውን ኢትዮጵያ ህዝብ በቀኝ ብሎ ሲያባረረው ተመልሶ በጉያው ለድሚው ማራዘሚያ ጋሻና መከታ ያደረገውንና አሁንም ርዳታውን እየቀማ የሌብነትና ጭካኔ ታሪኩን እየደገመው ነው። ህዋት የትግራይ ህዝብ ጦርነት ባላዊ ጨዋታው ነው ብሎ በሞቱና በልቂቱ ሲሳለቅ ሁነት ጦርነት ባላዊ ጨዋታችን ሆነ ከነቤት ሰቦቻቹ ለምን በጨዋታው ሜዳ አትገኙም በማለት ጦርነትን ከማንም በላይ ስለማውቀው ጨዋታውን ያውቅምና ለቀቅ አድርጉኝ ኮንደም የኢትዮጵያ ህዝብ ጋር በጣፈንታ ይሎስን ማለት ያለበት የትግራይ ህዝብ ነው። በተንኮል ተጸንሶ በተንኮል ተወልዶና አድጎ ያረጀው በስተርጅናም ከዚህ ተግባሩ መላቀቅ ያጋተው የዋት ቡድን ተወረርኩ ሲል መወረሩ ድል አደረኩ ሲል እየተመታ መሆኑን በአጠቃላይ ፕሮፖጋንዳው በተቃራኒው መረዳት የጀመሩ ጥቂቶች አይደሉም። ተወረርኩ ባለበት ሰዓት እንደለመደው ወራ መፈጸሙ በድርጊቱም ከመራቦያን የገፋ ነቀፋ ለማስተናገዱ ከድሮ ጀምሮ በለመዳት መንገድ መጓዝ መምረጡን እኛ በቅርብ ለምናውቀው ብዙ አስገራሚ ባይሆንም አሁንም አልበዛም እንዴ የሚለው ግን የበርካቶች ጥያቄ ሆኗል። ሰራዊቱ ለሰላም አማራጮችን ቅድሚያ መስጠቱ በትርጋጋሚ ጦርነትን የሚያስቀሩ መንገዶች መክፈቱ ለትግራይ ህዝብ ጭምር ኃላፊነት ስለሚሰማው መሆኑን ይገነዘባል። ከልቂትና ውድመት ጉዳት እንጂ ጥቅም እንደሌለው ይረዳል። ግን ደግሞ ሰሜን ዘን ኳላው በመውጋት ቀጥሎም በአማራና አፋር ህዝቦች ላይ ወራ ፈጽሞ ያደረሰው ከፍተኛ ውድመትና ጭካኔ ያንገበግበዋል። ይህ የህዝብ ልጅ ህዋት በህዝቡ ላይ የፈጸመው ጭካኔን ተከትሎ ቆዱ ያልወጣ ውጭትና ንዴት አለበትም። እብሪተኛው ሰይጣናዊው ህልሙ ይሳካልኛል ብሎ ደግሞ ጥቃት የጀመረው በዚህ ስሜት ላይ ያለ የኢትዮጵያ መከላከያ ሰራዊት ላይ ነው። ሰራዊቱ የመከላከል ግዳጅ ሲሰጠው በከፍተኛ ሀገራዊ ፍቅር፣ ወታደራዊ ብቃትና ጽናት እንዲሁም ጀግንነት ተፋልሞ ወደ ጸረ ማጥቃት ለመሸጋገር 24 ሰዓታት አልፈጀበትም። ይዞት የመጣው ታጣቂም ገሚሱ ተደመሰሰም፣ የተማረከው ተማረከም፣ የቆሰለው ቆስሎ፣ የቀረው ሸሸም። ህዋት የኢትዮጵያ መከላከያ ሰራዊት አሁናዊ አቋም አልገባውም። ወታደራዊ ቁመናው ከመቼውም ጊዜ በላይ ተስተካክሏል። ለማንኛውም ውጊያዎች በአካልና በስነ ልቦና ተገንብቷል። ስለ መሬት ሁኔታ በሚገባ አጥንቷል። ተኩሶቹ ገዳይ የሆኑ ዘንድ በተመሳሳይ የመሬት ገጾች ተደጋጋሚ ስልጠናዎች አካሂዷል። የትኛውን መሳሪያ መቼና የት መጠቀም እንዳለበት አውቋል። ይህ ብቻ አይደለም፣ ተኩሶቹ ገዳይ የሚሆኑባቸውን ቴክኒኮች ጨብጧል። ህዋት ለሰው ነፍስ ቅንጣት ያህል እንደማይጨነቅ በተደጋጋሚ አሳይቷል። የሰራዊቱ ህዝባዊነትና ንጹሃንን ያለመግደል ስስትም እንደ ደካማ ጎን አይቷል። ሰራዊቱ በበኩሉ ውጊያው ተከታታይ እንዲሆንና ለመደምሰስ ምን ምን እንደሚያስፈልግ በሳይንሳዊ መንገድ ለይቷል። ህዋት ሳይንሳዊ ያልሆነ በሰው ህይወት መርገፍ ላይ የተወሰነ አስተላለፍ ለይቷል። የመሬትን የማሰለፍ ችሎታ፣ የተፈጥሮና ሰው ሰራሽ መሰናክሎችም አጥንቷል። የቅድመ ዝግጅቱ ህዋት ከፍተኛና ተደጋጋሚ የማጥቃት ሙከራዎች በቀናት ሳይሆን በሰዓታት ውስጥ እንዲመክት አስችሎታል ይላል መከላከያ ሰራዊት በገጹ ያወጣው ጽሑፍም። አበቃን። መልካም ጊዜን ተመኘን።